እንደምን አደራችሁ? እንኳን ደህና መጣችሁ። ያው በዚህ በዛሬው መደበኛ ብሪፊንግ እንደተለመደው ያው በየሴክተሩ በዚህ ባለፈው ሳምንት ከተገናኘን ወዲህ ማለት ነው የተደረጉትን ዋና ዋና እንቅስቃሴዎች እናነሳና ከዛ በውይይት መልክ የተቀረውን እናዳብራለን ማለት ነው። በዚህ ባለፈው ሳምንት የውጭ ጉዳይ ደረጃ በዋናነት የነበሩት ኢንተራክሽንስ በሁለት ተከፈሉ ናቸው። አንዱ ቨርቹዋል ነው፣ ሌላው ፊዚካሊ እዚሁ ዋን ኦን ዋን የተደረጉ ኢንጌጅመንቶች ናቸው። ያው ከዚህ ቀደም እንደነገርናችሁ ዋና ዋናዎቹን እንጂ በርካታ ኢንጌጅመንቶች በተለያዩ የውጭ ጉዳይ ሰራተኞች በየጊዜው ይደረጋሉ። ዲፕሎማቶቹ በውጭም በውስጥም በርካታ ኢንተራክሽን ነው የሚያደርጉት። ያው የግንኙነቱን ኮንስቲትዩት የሚያደርገው በውጭ ጉዳይ ብቻ የሚደረገው ሳይሆን እያንዳንዱ ሴክተር መስሪያ ቤትም ነው። እሱን ከቨር አናረግም። ከቨር የምናደርገው በውጭ ጉዳይ የሚደረጉትን ኢንተራክሽንስ ብቻ ነው የሚሆነው። በዚህ ሳምንት ከሩሲያ አፍሪካ የትብብር ፎረም ሴክሬታሪያት ዋና ጻፊ የሆኑት አምባሳደር አትላርጅ ናቸው። እዚሁ በዋና መስሪያ ቤት ተገኝተው ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትራችን ጋር ስለ ሩሲያና የኢትዮጵያ ታሪካዊ ግንኙነት፣ ሁለቱ ሀገሮች በባይላተራል ደረጃ በሚተባበሩባቸው ጉዳዮች ላይ ሰፊ ውይይት ነው ያካሄዱት። የሁለቱ ሀገሮች ግንኙነት የጠለቀ ታሪካዊ ግንኙነት ነው። በተለይም በሳይንስ፣ በምርምር፣ በቴክኖሎጂ እና በግብርና ዘርፍ ሁለቱ ሀገሮች በሚተባበሩባቸው ጉዳዮች ላይ ውይይት አድርጓል። ከዚህም በላይ የሩሲያ አፍሪካ የትብብር ፎረም ሁለተኛ ጉባኤ በ2022 የሚቀጥለው ዓመት የአውሮፓ ዓመት ይካሄዳል። እሱን በማዘጋጀት ላይም የኢትዮጵያን ተሳትፎ ጠይቋል። በእኛም በኩል ያው የሩሲያ አፍሪካ ፎረምን ከዚህ ቀደም ሶሺ ላይ ተከታትለናል፣ አተንድ አድርገናል አት ሃይ ሌቭል። አሁንም ኦልሬዲ በኢትዮጵያ በኩል እዚህ ላይ ለመሳተፍ ፍላጎት እንዳለን ተገልጾላችኋል። የሁለቱን ሀገሮች ግንኙነት ይበልጥ ለማጠናከር ያለውን ፍላጎት ነው የገለጹላቸው ዴፒቲ ፕራይም ሚኒስትሩ ማለት ነው። ሌላው ከቪየትናም የውጭ ጉዳይ ሚኒስትር ጋር በስልክ እንደዚሁ ውይይቶች ነበሩ። ውይይቱ በሁለቱ ሀገሮች መካከል ቪየትናምና በኢትዮጵያ መካከል ያለውን ግንኙነት ማጠናከር በሚቻልበት ጉዳይ ላይ ሆኖ በተለይ የዲፕሎማቲክ ግንኙነት ከመሰረትን ከ45 ዓመት ወዲህ ከቪየትናም ጋር ያለን ግንኙነት እየጠነከረ እንዲሄድ ያለንን ፍላጎት ነው የተገለጸላቸው። እንደምታውቁት ቪየትናም አሁን የተባበሩት መንግስታት የጸጥታ ጥበቃ ምክር ቤት ቋሚ ያልሆነች አባል ናት። እንደምታውቁት የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት 15 አባል ሀገሮች አሉት። ከነዚህ መካከል አንደኛው ቪየትናም ናት። ሁለተኛ ቪየትናም ባለፈው ዓመት የኤዥያን ግሩፕ ሊቀመንበር ነበረች። በመልቲላተራል ደረጃም ከቪየትናም ጋር ጉዳይ አለን ማለት ነው። እና ውይይቱ በመልቲላተራል ደረጃም በተለይም በዩኤን መድረኮች እንዲሁ መተባበር እንደሚያስፈልግ ነበር የተነጋገር ነው። ሌላው በተለያዩ ሀገሮች የሚገኙ ሚስዮን ጽህፈት ቤቶቻችንና የሚስዮን ኃላፊዎች በርካታ እንቅስቃሴዎችን ሲያደርጉ ነበር በተወከሉባቸው ሀገሮች። ከነዚህ መካከል ተጠቃሽ የሚሆኑት የጀርመን ሚስዮን ከጀርመን የተለያዩ አካላት ከተወጣጡ ወገኖች ጋር እንደዚሁ በሀገራችን ወቅታዊ ሁኔታ በተለይም በዚህ በትግራይ ወቅታዊ ሁኔታ፣ በታላቁ ህዳሴ ግድብ ዙሪያ፣ በኢትዮጵያና ሱዳን ግንኙነት፣ በስድስተኛው ሀገራዊ ምርጫ
ላይ ጀርመን ውስጥ ካሉት የተለያዩ ተመራማሪዎችና ምሁራን ጋር ውይይት ነበራቸው። የካናዳ ኤምባሲያችንም እንደዚሁ በህዳሴ ግድብ ዙሪያ ከህብረተሰቡ ጋር ሰፊ የመረብ ውይይት ነበረው። በተለይ በቦንድ ሽያጭ ዙሪያ ህዳሴ ግድብን በተለያዩ መልኮች በመደገፍ ደረጃ ህብረተሰቡን የማንቀሳቀስ ስራ ነበር ሲሰራ የነበረው ማለት ነው። የኡጋንዳ ኤምባሲያችንም እንደዚሁ ከኡጋንዳ ውጭ ጉዳይ ሚኒስትር ዴታ ጋር በወቅታዊ ሁኔታዎች ላይ ሲባል በዋናነት የወቅቱ አጀንዳ የሚሆነው የዚህ ሰሜኑ ሀገራችን ክፍል ሁኔታና የኢትዮ ሱዳን ግንኙነት እንደገና የህዳሴ ግድብንም ይጨምራል። አሁን ደግሞ የመርጪው ምርጫን በሚመለከት ሰፊ ውይይት አካሂዷል ማለት ነው። በደቡብ ሱዳን፣ በሶማሊያ በአሁኑ ሰዓት አዳዲስ አምባሳደሮች ናቸው ያሉን። የደቡብ ሱዳን አምባሳደራችንም ከደቡብ ሱዳን የመከላከያ ሚኒስትር ጋር በሁለትዮሽ ጉዳይ ላይ በቀጠናው ጉዳይ ላይ ውይይት ያካሄዱበት ሁኔታ ነው የነበረው። በተለይ ትብብርን አስመልክቶ ማለት ነው። ደቡብ ሱዳን ከኢትዮጵያ ጋር በምትተባበርበት ሁኔታ። ሌላው የህዳሴ ግድብን በሚመለከት አሁንም የወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ፕሬዚደንት ጉዳዩን እንዲያንቀሳቅሱና ይሄ ከዚህ ቀደም ተጀምሮ የነበረው የሶስትዮሽ ድርድር አሁንም በሶስትዮሽ ማዕቀፍ በአፍሪካ ህብረት ጥላ ስር ውጤት እንዲያገኝ ያለንን ፍላጎት ነው አሁንም ለዓለም አቀፍ ህብረተሰብ እየገለጽን ያለንበት ሁኔታ። ለተለያዩ የህብረተሰብ የዓለም አቀፍ አካላትም ይህንኑ ስንገልጽ የቆየንበት ሁኔታ ነው ያለው። ጉዳዩ አሁንም በአፍሪካ ማዕቀፍ እንዲቀጥል ማለት ነው። ይሄ የሆነው በተለይ ሁለቱ ሀገሮች የታችኞቹ ተፋሰስ ሁለቱ ሀገሮች የዚህ የሶስትዮሽ ድርድሩን ከአፍሪካ ማዕቀፍ የማውጣት ጥረት እያደረጉ ያለበት ሁኔታ እንዳለ ነው። ሌላው የሰሜኑን ሀገራችንን ክፍል በሚመለከት ሰሞኑን የተባበሩት መንግስታት ድርጅት ያወጣው ስቴትመንት ነበር። ስቴትመንቱ ከዚህ ቀደም የነበሩትን ስሜቶች በተለይም ከምዕራቡ ዓለም አካባቢ ሲንጸባረቁ የነበሩትን አስተያየቶች ያጠፈ ነው ማለት ይቻላል። እዚህ መግለጫ ውስጥ እንዳያችሁት የዚህ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የኢትዮጵያ መንግስት የዚህ በሪሊፍ በማቅረብ ደረጃ እያደረገ ያለውን ጥረት ሪኮግናይዝ ያደርጋል። መንግስት ምንም አያደርግም የሚለውን ክስ ያፈርሳል ማለት ነው። የጸጥታ ጥበቃ ምክር ቤቱ የኢትዮጵያ ሉዓላዊነት በጠበቀ መልኩ የጋራ መፍትሄ ያስፈልጋል የሚል ነገር ነው ያስቀመጠው። የረዴት ተቋማት የሰብአዊ መርህን በጠበቀ መልኩ የሚሰጡት ሪሊፍ እንዲጨምሩ የሚል መልእክትም አለው። የኢትዮጵያ ሉዓላዊነት፣ የኢትዮጵያን ነጻነት፣ የኢትዮጵያን አንድነት በጠበቀ መልኩ ሁሉንም ጥረት ማድረግ ያስፈልጋል የሚል መግለጫ ነው። መግለጫው ከሞላ ጎደል ሚዛናዊና እስካሁን በእኛ በኩል ስንለው የነበረውን ነገር ያስተጋባበትና የዓለም አቀፍ ህብረተሰብ ከዚህ በፊት በተለይ አንዳንዱ ወገን የሚያቀርብ የነበረውን ተዛባን አመለካከት የቀየረ ነው ማለት ይቻላል። እዚሁ መግለጫ ውስጥ የኢትዮጵያ ሰብአዊ መብት ኮሚሽን ከአፍሪካ የሰውና ሰብአዊ መብት ኮሚሽን ከተባበሩት መንግስታት ድርጅት ኮሚሽን ጋር በመተባበር ሰብአዊ መብትን ጥሰት ለማጣራት የሚያደርጋቸውን ጥረቶች እና ይህን ጥረት ለማድረግ ደግሞ ያደረጋቸውን ዝግጅቶችንም አክኖሌጅ ያደርጋል ማለት ነው። ባይ ዘ ወይ የዚህ የሰብአዊ መብትን ጥሰት ምርመራ በማድረግ ረገድ በኢትዮጵያ በኩል ጠቅላይ አቃቢ ህግና የፌዴራል ፖሊስ ምርመራ እያካሄዱ እንደሆነ ነው። ይህ የሚያሳየው መንግስት ጥፋተኞችን ያለን ምንም ምህረት ለህግ የማቅረብ ፍላጎቱ የጸና መሆኑን የሚያመላክት ነው ማለት ነው። የኢኮኖሚ ዲፕሎማሲንም በሚመለከት እንደዚሁ በርካታ እንቅስቃሴዎች አሉ። ጎልቶ የወጡት ግን የኢትዮጵያን የቱሪዝም መስህብ
ለማስተዋወቅ በኬንያ ሚሽዮናችን አማካይነት የተዘጋጀው የፓናል ውይይት ነው። እዛ ፓናል ውይይት ላይ በውጭ ጉዳይ ሚኒስትር ደረጃም ሚኒስትር ዴታው ተገኝተው ይሄ የቱሪዝም ጉዳይ የሚመለከታቸው መግለጫ የሰጡበት ሁኔታ ነው። የኢትዮጵያን የቱሪዝም መስህቦች ለኬንያ ለማስተዋወቅ የተደረገ ጥረት ነው። ሌላው ፓወር ኢንተርኮንቲኔንታል ሆልዲንግ የተባለ ኳተር ካምፓኒ በኢትዮጵያ ውስጥ በግብርና ዘርፍ በመሰረተ ልማት በተመጣጣኝ ዋጋ የመኖሪያ ቤት ልማት ላይ እና በቱሪዝም ዘርፍ ለመሳተፍ የቅድመ ኢንቨስትመንት ስብሰባ ከኳታር ኤምባሲያችን ጋር አካሂዶ ኦሬዲ በኢትዮጵያ ውስጥ ቅድም በተጠቀስኳቸው መስኮች ኢንቨስት ለማድረግ እየተንቀሳቀሰ ያለበት ሁኔታ ነው ያለው። በሩሲያም እንደዚሁ ሩሲያ ፌዴሬሽን ሴንት ፒተርስበርግ በተባለች ግዛት ኒው ሩልስ ኦፍ ግሮዝ በሚል በተካሄደው ቢዝነስ ፎረም ላይ ኤምባሲያችን ተሳትፎ አድርጓል። በኢትዮጵያ በንግድ በኢንቨስትመንት ያሉትን ኦፖርቹኒቲስ እዛ ላሉት ታዳሚዎች የገለጹበት ሁኔታ ነው ያለው። ይሄ እንግዲህ ቢዝነስ ፕሮሞሽን በሚለው ማዕቀፍ ሊያዝ ይችላል። ሌላ ዩናይትድ ቢዝነስ ገልፍ ፖታሽ የተባለ ካምፓኒ በሀገራችን በፖታሽ ልማት ለመሳተፍ ፍላጎት ያሳየበት ሁኔታ ነው። ወደ መጨረሻ ዜጋ ተኮር ዲፕሎማሲን ካነሳን በውጭ ጉዳይ ሚኒስቴር የሚኒስትር ዴታ ክብርት አምባሳደር ብርቱካን የሚመራ እንደ ልዑካን ቡድን ሰሞኑን በኒውዮርክ እና በሚኒያፖሊስ ተገኝቶ ከኢትዮጵያና ትውልደ ኢትዮጵያውያን ጋር በኢትዮጵያ ወቅታዊ ሁኔታ ጋር ሰፊ ውይይት አድርጓል። በህዳሴ ግድብ ዙሪያም ኢትዮጵያኖች የበኩላቸውን የተለያዩ ተሳትፎች እንዲያደርጉ አነሳስቷል ማለት ነው። በዚሁ ሂደት ከዲያስፖራ አባላት በርከት ያለ የአሜሪካን ዶላር የተገኘበት ሁኔታ ነው ያለው። የዚሁ ቡድን አንዱ ክፍል ደግሞ ሰሞኑን በሲያትልና በሎስ አንጀለስ ተመሳሳይ ጉብኝት እያካሄደ ያለበት ሁኔታ ነው ያለው። ሌላ በዲያስፖራ በዚህ በዜጋ ተኮር ዲፕሎማሲ ዲፈንድ ኢትዮጵያ የሚል አንድ ቡድን በአውሮፓ ከምሁራን ከተለያዩ የህብረተሰብ ክፍሎች የተውጣጣ አንድ ቡድን ተቋቁሟል። ዲፈንድ ኢትዮጵያ ነው የሚለው። በተለይም ያለ አግባብ በኢትዮጵያ ላይ በአሁኑ ሰዓት በአንዳንድ ወገኖች የሚነዛውን አሉባልታ ለመመከት የሚንቀሳቀስ ቡድን ነው። የቡድኑም ስም እንዳመለከታችሁ እንዳያችሁት የኢትዮጵያን ብሔራዊ ጥቅም በተለያዩ አካባቢዎች ለማስከበርና የኢትዮጵያን ትክክለኛ ፐርስፔክቲቭ እዛ አካባቢ ለማሳየት የሚንቀሳቀስ ነው። ዲፈንድ ኢትዮጵያ ነው የሚባለው። ከመላ አውሮፓ የተውጣጡ ኢንትረስትድ ግሩፕስ ናቸው ያቋቋሙት። ሰሞኑን በደንብ ራሳቸውን ፕላትፎርም እየዘረጉ ያለበት ሁኔታ ነው ያለው። በእስራኤል ሀገርም እንደዚሁ ኢትዮጵያዊ ትውልደ ኢትዮጵያዊ በተለይ የእስራኤላዊ ቤተሰብም ጭምር ስብሰባ ነበር። በህዳሴ ግድብ ዙሪያ በተለይ የገንዘብ ስብሰባም ነበረ። ከፍተኛ ገንዘብ ነው አሰባስበው ገቢ ያደረጉት። አሁንም አንዳንድ ሚዲያ ተቋማትና ወገኖች በኢትዮጵያ ላይ የሚያደርጉትን የተዛቡ ጫናዎችን ለመቋቋም ሰሞኑን በሚላኖ ጣሊያን ኢትዮጵያውያን ከኤርትራውያን ተወላጆች ጋር ሆነው ትልቅ ሰልፍ ነው ያካሄዱት። እዚህ ሰልፍ ላይ ኢትዮጵያ ላይ ያለ አግባብ የሚነዙት ፕሮፓጋንዳዎች ያለ አግባብ እንደሆኑ እነዚህን በመቃወም የተንቀሳቀሱበት ሁኔታ ነው ያለው። እዚሁ ዜጋ ተኮር ዲፕሎማሲንስ በተመለከተ ያው እንደምታውቁት ዜጎቻችን ከውጪ በተለያዩ ጊዜያት እየመለስናቸው ነው። በተለይ በኮቪድ ምክንያት እዛም ያለ አግባብ በሚገጥማቸው አንዳንድ ችግሮች የተነሳ ወደ ሀገር ቤት የመመለስ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። በዚሁ ባለፈው ሳምንት ከጀዳ በቁጥር 593፣ ከሪያድ 297፣ ከፑንትላንድ 16 ዜጎች ፑንትላንድ እዚሁ ሶማሊያ ማለት ነው የተመለሱበት ሁኔታ ነው ያለው። እነዚህ ናቸው ለውይይት መነሻ ማቀርባቸው።
ያለ ባይንዲንግ አግሪመንት ከሞላች ወደ ክስ ገባለው የሚል ነገር ተናግረዋል። በዚህ ክስ ኢትዮጵያና ግድቡን እየገነባ ያለው የጣሊያን ኩባንያ ሳሊኒ ለመክሰስ እንደምትገደድ ሱዳን ገልጻለች ማለት ነው። ኢንተርናሽናል ኮርት ኦፍ ጀስቲስ ወይም ሁማን ራይት ኮሚሽን ወይም የኮሚን ሳፍርዌት ክሱን ይዘው ሊሄዱ እንደሚችሉ ገልጸዋል። በዚህ ጉዳይ ላይ ኢትዮጵያ ያላት አቋም ምንድን ነው የሚለው ነው መጀመሪያ ጥያቄ። ሲታዳ ሪፖርተር የመጀመሪያው ጥያቄ ምናልባት ከውጭ ሀገር ወደ ኢትዮጵያ የሚመጡ ኢትዮጵያውያን በተደጋጋሚ የሚሰማው አንድ አይነት ቦታዎች ናቸው እና ጅዳ፣ ሪያድ፣ ፑንትላንድ እንደዚህ አይነት የተለመዱ አይነት ሀገሮች ናቸው እና ምናልባት ኢትዮጵያ መንግስት በውጭ ያሉ ኢትዮጵያውያን ዜጎች የሚያጣሪ መረጃ ላይ ሙሉ ለሙሉ ላይ ገብት ላለው ሌጋሊ ዶኩሜንት ሆነ የሚኖሩ በተለያዩ ኢትዮጵያውያኖች ብዙ አቅር ላይ ሊኖሩ ይነገራል እና ምን አይነት መረጃ ነው ያላችሁ? ይህ እንደው በአጋጣሚ ውጭ ሀገር ይቻል አምባሳደር አገልግሎት ስለ እዛ አካባቢ ስላሉት ኢትዮጵያ ስጠይቀው መረጃ እንደሌለው ነው ግልጽ መረጃ የነገር ነው። እንደው ሪሊ እነዚህ መረጃዎች አምባሳደሮቻችን ይይዛሉ ይዛና ከዚህ ከሚጠቀሱ ከተለመዱት አርባለው ፊት ምን ያክል ዜጋ እንደሚኖር አላችሁ የሚል ነው። ሁለተኛው ይሄ ድርድሩ እንደምታውቀው አሁን ከኮንጎ ከኪንሻሳው መልስ ጸጥ ያለ ነገር ያለው ነው። ቀጣይ ሊከድበት የታሰበ መንገድ ከነሱ ከሚሉት ውጭ እንደው የተጀመረ ነገር አለ ወይ? እናንተ ጀመራችሁ በነሱ በኩል ከሚነሳው ውጭ ባህር ሊያመጣ የሚችል ነገር አለ ወይ? ቀጣይ ቀውስ የታቀደ ካለ ነው ምናልባት ኤርትራ እናጥቷታል። ከኤርትራ ጉዳይ ኢትዮጵያ መንግስት እንደሚወጡ ተናግሯል። ኤርትራ ወታደሮች እና በአሜሪካው የተነሳ ያለው መቼ እንደወጡ ቁጥራቸው ስንት እንደሆነ የተገለጠ እንዳልሆነ ነው። ኢትዮጵያ መንግስት በግልጽ መናገር ለምን አቃተው? ተስማምቶ ከመጣ በኋላ ከኤርትራ ጋር በግልጽ መረጃው ለምን አይነግረንም? አመሰግናለሁ። ጥያቄዎቹ በተደጋጋሚ ተነስተዋል፣ ግን የተወሰነ ማብራሪያ እንዲሰጥበት ነው። ኤርትራ ጦር ጋር በተያያዘ ከወር በፊት ሁለቱ ሀገራት ኢትዮጵያና ኤርትራ ጦር እንዲወጣ መስማማታቸውም እንዲሁም የኤርትራ መንግስት በተለይ በአምባሳደር ሶፊያ ተስፋ ማርያም በኩል ለተባበሩት መንግስታት በጻፈው ደብዳቤ ኤርትራ ጦር እንደሚወጣ ገልጸው ነበረ። አሁን ላይ አሜሪካኖቹም የኤርትራ ጦር እንዳልወጣ በአፋጣኝ መውጣት አለበት፣ በሚረጋገጥ መንገድ ቬሪፋይድ በሆነ መንገድ መውጣት አለበት እያሉ ነው እና የኢትዮጵያ መንግስት የቸገረው ምንድን ነው? ኤርትራ ጦር እንዳይወጣ ምንድን ነው የቸገራችሁ? ወይስ ቀጣይ ሌላ ኃይል እንዲመጣ ወይም ደግሞ በተባበሩት መንግስታት ሌላ ኃይል ትግራይ ክልል ላይ እንዲሰፍር የተማነው እንደ አማራጭ የቀረበ ነገር አለ የሚለውን ለመጠየቅ ነው። አመሰግናለሁ። እኔም አንድ ጥያቄ ነው ያለኝ፣ ሌሎቹ ጠይቀዋል። ከዜጋ ተኮር ዲፕሎማሲ ጋር በተያያዘ በተለይም ከሳውዲ አረቢያ በየጊዜው 200-300 ዜጎች ወደ ኢትዮጵያ እየገቡ እንደሆነ ይታወቃል። ጥሩ ነገር ነው፣ ግን መልሶ ከማቋቋም አንጻር ምን እየተሰራ ነው? አንዳንዶቹ ስትሪት ላይ ይታያሉ፣ ሌሎቹ ደግሞ አንዳንድ ህገወጥ ተግባራትም ጭምር ላይ እየተሳተፉ መሆኑ ይታወቃል እና እየተነገረ ነው ያለው። መልሶ ከማቋቋም አንጻር ምን እየተሰራ ነው ለማለት ነው። ሌላኛው ከዚህ ጋር በተያያዘ ከሳውዲ አረቢያ የሚመጡ ዜጎች በተለይ በማቆያ ውስጥ በርካቶች ኢትዮጵያውያን እንደሚገኙ ይታወቃል። ከዚህ ጋር በተያያዘ አሁን እየመጡ ያሉ 300-400 የሚባሉ ዜጎች ከውጭ ፈቃደኛ የሆኑት ናቸው ወይስ ከማቆያ የሚወጡት? ከማቆያ የሚወጡት ከሆነ በዚህ ቁጥር ብቻ ሊገለጽ አይችልም፣ በጣም ብዙ እንደሆኑ ነው የሚነገረው እና እዚህ ለማሰብ ነው። አመሰግናለሁ። ኤልያስ እባላለሁ፣ ከኢትዮጵያ ሬዲዮ ነው የመጣሁት። ሁለት ጥያቄዎች ነው ያሉኝ። የህዳሴ ግድብ ድርድርን በተመለከተ ቀደም ብለን ስንገልጽ እንደነበረው ሶስቱ ሀገራት በምን አይነት መልኩ ይደራደራሉ የሚለው ነገር በመርህ ደረጃ የተቀመጠ ስለመሆኑ ይነገራል እና ከዚህ ጋር በተያያዘ እስካሁን በነበሩት ሂደቶች እስካሁን በቴክኒክ ቡድኑ አደራዳሪ ቡድኖች እዛ የየሀገራቱን ወክሎ የሚደራደሩ ቡድኖች እስካሁን ለውጥ አላመጡም እና መሪዎቹ በተቀመጠው መርህ መሰረት ሶስቱ ሀገራት መሪዎች ተገናኝተው ቀጣይ ደግሞ በምን አይነት መልኩ ይህ ድርድር ይሄዳል የሚለውን አቅጣጫ ያስቀምጣሉ ነው የሚለው እና እስካሁን በዚህ ሂደት ለምንድን መካሄድ ያልቻሉ? ምናልባት ባለፈው የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ እንዲሁ ከፍራንስ ዩኒፎር ጋር ግን ያደረጉት ቆይታ ጥሪያኛ ሱዳን ጥሪ ያቀረበችው በፕሪንሲፕሉ መነሻ ማድረግ ነው እና በዚህም ከሁለቱም ሀገራት ከግብፅና ኢትዮጵያ ጥሩ ምላሽ ጠብቃለሁ የሚል ሀሳብ ሰጥቶ ነበር እና እዚህ ጋር ያለው ነገር እንዴት ነው መገለጽ የሚችለው የሚለው ነገር ነው። ወይስ እዛ ደረጃ አልተደረሰም ሀገራት መሪዎች እንዲወያዩ የሚደረስበት
ሁኔታ ላይ አይደሉም የሚለው የትኛው ወሰድ እንችላለን የሚለው ይለው ከሱዳን ድንበር ውዝግብ ጋር በተያዘ ጸጥ ያለ መረጃ ነው ያለውና ማባት አሁን ኢትዮጵያ ተደጋጋሚ ሁኔታውን በሰላማዊ መንገድ ለመፍታት ተራለው የሚል መግለጫዎችን ከናንተም በኩል እየሰማን ነውና እየሄደችበት ያለው ርቀት ምንድነው? ኢትዮጵያ በሰላማዊ መንገድ እንዲፈታ ማርባቱን ሌሎች ሀገራት እንደሚያደርጉት በሌሎች አለማት የዞሩ ጫና በማሳደር ሊሆን ይችላል በሌሎችም ጉዳዮችና ሰላማዊ መንገድ ለመፍታት የሚደረገው ጥረት እንዴት ነው የሚገለጸው? ኢትዮጵያ እየሄደችበት ያለው ርቀት የሚለው አመሰግናለሁ። እንደምታውቀው በምስራቅ አፍሪካ ሰሞኑን እንዳንድ እንቅስቃሴዎች እየተከሰቱ ነውና በተለይ በሶማሊያ የሶማሊያ ፓርላማ ምርጫ ያለው መንግስት ወደ ሁለት ዓመት ስልጣን ዘመን ማራዘሙ ተከትሎ የተለያዩ ችግሮችና በተለይ ከጸጥታው ጋር የተያያዙ ነገሮች ተከስተዋል። የአፍሪካ ህብረትም ቢሆን ኢጋድም ዓለም አቀፉ ማህበረሰብም የተለያዩ መግለጫዎችን በዚህ ጉዳይ ላይ አውጥቷልና በተለይ ከጸጥታ አንጻር በምስራቅ አፍሪካ የራሱ አሉታዊ ተጽዕኖዎችን ይፈጥራልና ኢትዮጵያ ይህንን እንዴት ነው የምታየው? ኢትዮጵያ አቋምስ ምንድን ነው? አመሰግናለሁ። ምናለው አምባሳደር ጥያቄ ተነስቷል። ነገር ግን አንድ ሁለት ጥያቄ ላንሳ። ባለፈው በሰጡት መግለጫ ላይ በአፍሪካ መሪዎች አሴምብሊ በኩል የህዳሴ ግድብ ድርድሩ ጉዳይ ይታያል ነበር እና ይታያል ሳይሆን ጠቅላይ ሚኒስትሩ እንዲታይ ጥያቄ አቅርበዋል ለሱዳንና ለግብጽ ብለው ነበር። ሁለቱ ሀገራት በዚህ ረገድ የሰጡት ምላሽ ካለ ቢነግሩም በኢትዮ ሱዳን ድንበር ግጭት ጉዳይ አዲስ ነገር ካለ በሰላማዊ መንገድ እንደራደር ብላስ ያቀርባቸዋል ምላሽ ካገኛችሁ የሚለው ነው። ሌላኛው ደግሞ ከዚህ ቀደም በቻይና የማግራዊ ስር ጉዳይ የኢትዮጵያ ቆንስላ ጽፈት ቤት ሲከታተለው እንደነበር እናውቃለና የእሷ ጉዳይ ምን ደረሰ? በቅርቡም አንድ የበረራ አስተናጋጅ በቱር ከዚህ ከእስ ማዘዋወር ጋር ሰው አቀርቢሉ ብሎኛል በሚል መያዘ ይታወቃልና እነዚህ ኬዞች ላይ አዲስ ነገር ካለ ነው። አመሰግናለሁ። እሺ ዋል ለጥያቄዎቹ ያው እናመሰግናለን። በርካታ ጥያቄዎች ናቸው። ተመሳሳይ ባህሪ ያላቸው ጥያቄዎችም አሉ። ታላቁ ህዳሴ ግድብን በተመለከተ ያው ህዳሴ ግድብ ላይ የሶስትዮሽ ድርድር ከተጀመረ ቆይቷል። ትላንት የተጀመረ ሳይሆን የተወሰኑ አመታትንም ይዟል። ለዚህ ምክንያቶቹ በርካቶች ናቸው። በዋናነት ግን ታችኞቹ ተፋሰሱ ሀገሮች አንዳንዴ ይወጣሉ፣ አንዳንዴ ዘግይቶ ይመጣሉ። ሁለተኛ ደግሞ የአደራዳሪዎች ለውጥ አለ። ለምሳሌ ከደቡብ አፍሪካ ወደ ኮንጎ መጥቷል። ደቡብ አፍሪካ መንበረ ስልጣኑን ለቀው ወደ ኮንጎ ሲያስረክቡ ኮንጎ ደግሞ ለማጥናት የወሰዱት ጊዜ አለ። በሁለት ሶስት ምክንያቶች ነው ማለት ይቻላል። አንድም ከታችኞቹ ተፋሰሱ ሀገሮች በየጊዜው ወጣ ገባ ስለሚሉ ነው። እስካሁን ተደምሮ ተቀንሶ ወደ 9 ጊዜ ወጥተዋል ሁለቱም። ሁለተኛ አደራዳሪዎችም ለውጥም ያው የወሰደው ጊዜ አለ። ሁለተኛ የአጀንዳውን ባህሪ ጊዜ ይወስዳል። ስለዚህ ፍጥነቱ መነሻው እነዚህ ሁለቱ በዋናነት የሚጠቀሱ ነገሮች ሆነው ግን ትልቁ ግን አንደርኒዝ ያለው ከስር ያለው በተለይ የአፍሪካ ህብረት የአደራዳሪነትን ውጤታማ እንዲሆን እንደማይፈልጉ ነው የሚያሳየው። በተለይ የታችኞቹ ተፋሰሱ ሀገሮች ምክንያቱም ድርድሩ በዋናነት የሚካሄደው በሶስቱ ሀገሮች መካከል ነው። ጉዳዩም የሶስቱ ሀገሮች ነው። አደራዳሪ ፋሲሊቴተር ነው። ተጽዕኖ ማድረግም አይጠበቅበትም። ነጻ የሆነ ድርድር ተካሂዶ በነጻ መንፈስ፣ በነጻ ስሜት፣ በነጻ ፖዚሽን ነው አገሮቹ መቀራረብና መስማማት ያለባቸው የሚል ነው። ይሄ የትኛውንም ድርድር ኔቸር የሚገዛው እሱ ነው። ከዚህ ውጪ ግን ይሄ ስፑን ፊዲንግ አይነት ከላይ እንዲማረግ አለብህ ከሊት እንዲማረግ አለብሽ የሚለው አይነት አካሄድ አደራዳሪነት አይሆንም፣ ሜዲየሽን ነው የሚሆነው። ሜዲየሽን ደግሞ በዚህ በዲኦፕ ዲክላሬሽን ኦፍ ፕሪንሲፕልስ 2015 ሶስቱ መሪዎች በተስማሙበት መሰረት የሚካሄድበት ሁኔታ አለ። በሶስቱ ሀገሮች ምርጫ ነው የሚለው ይሄኛው ሂደት ከወደቀ የሚል ነው።
አሁን የተደራዳሮቹ ውይይት ኦሬዲ ከሞላ ጎደል ቴክኒካሊ ውጤት የሚያስገኝባቸው ነገሮች አሉ። ባይ ዘ ዌይ ድም ብሎ ባዶ አይደለም። ምንድነው ዘገየ ምናምን ለሚለው ጥያቄ መልሱ ምላሹ ቴክኒካሊ ፕሮግረስም አላቸው። ሊጋሊም ፕሮግረስ የተደረገባቸው ነገሮች አሉ። የቀሩ ነገሮች ግን ስላልሆነ ነው። በቀሩት ነገሮች ግን አብረን እንሂድና ውድድሩን እንቀጥልን እናብስለው እንሂድበት የሚል ነው። አሁን በዋናነት የቀረው እዚህ ጋር ያለው ለምሳሌ የኢትዮጵያ ፖዚሽንን እና ቨርሰስ የሁለቱ ሀገሮች ፖዚሽን ከታየ አሁን በፊሊንጉ ላይ እንደራደር። በፊሊንግ እና ፊሊንጉ ብቻ ላይ ከዛ በኋላ በተቀሩት በውሃው ወደፊት አጠቃቀም ላይ ግን በረጅም ጊዜ እንጨርሰው። ምክንያቱም ቶሎ አልቅም ነው በእኛ በኩል የነበረው ትክክልም ነው ራሽናል ነው። አሁን በፊሊንጉ ላይ ብቻ በፊሊንጉ ሲባል እንዴት እንደምንሞላ እናንተም በማይጎዳ መልክ እንዳንሞላ የሚል ነው። አክቹሊ እንደ ውሃው እንዴት እንደምንለቅ ሶስት አራት ቦታ ሁሉ ከፍለውት ለምሳሌ ድርቅ ሲሆን እንዴት እንደሆነ ኢትዮጵያ ትንሽ እርጥበት ካለ በምን ደረጃ እንደሚሞላ ኢትዮጵያ ደግሞ እንዳምናው አይነት ኃይለኛ ውሃ ካለ እንዳሁንም እንደጀመረው አይነት ነገር ከቀጠለ በአጭር ጊዜ ውስጥም ይህን ሁሉ ከፋፍለው ኤክስፐርቶቹ ቴክኒሽያኖቹ በደንብ ሃይድሮሎጂስቶቹ የሰሩት ነው። በጣም ፋሲኔቲንግ የሆነ ለእነሱ የሚመች ነገር ዳታ ኤክስቼንጅን በሚመለከትም እንደዚሁ ዳታ እንሰጣችኋለን። በአጠቃላይ እናንተን ሊጎዳ በማይችልበት ሁኔታ እንሙላ የሚል ነው በኢትዮጵያ በኩል የቀረበው። እነሱ ግን ከአሁኑ ባይንዲንግ አግሪመንት ካልተስማማን ካልተፈራረም በአጠቃላይ ውሃ አጠቃቀሙ ላይ የሚል ነገር አለው። እዛ ውስጥ ደግሞ ተንኮሎች ሸሮች አሉ የተደበቁ። ስቶሪክ ራይት የምትባላለች 1959 55% ለግብጽ 18% ውሃውን መጠን ለሱዳን የሰጠ የቅኝ አገዛዝ ስምምነት አለ። እሱን ነው የሚጎትቱት ሂስቶሪክ ራይት እያሉ። ይሄ በፍጹም አይሆንም እንኳንና በአንደኛው ክፍለ ዘመን ያንም ኢትዮጵያ ስላልነበረችበት እንጂ ድርድር ውስጥ ብትኖር ኖሮ የሆነች ነገር እኮ ይሰጣት ነበር ማለት ነው። እንዲህ አይነት አይን ያወጣ ነገር የለም። እነኒ ኬዝ አሁንም በእኛ በኩል እያልን ያለ ነው ወደ ሂደቱ እንመለስ ነው። ሂደቱ ይዘግይም እንትን የሚበል መጨረሻ ላይ ስምምነት ላይ እንደርሳለን። አብረን እናብስለው ይህንንም በአፍሪካ ህብረት ጥላ ስር እናድርገው የሚል ነው። ይህም ፖዚሽን ነው። በቀደም ስለተጠየቁ ሀምዶክን ደብዳቤ በተመለከተም ክቡር ጠቅላይ ሚኒስትራችን ሌላ የጻፉት ደብዳቤ አለ። ይሄ የመሪዎቹ ሊገቡ የሚችሉበት ሁኔታ አለ። አሁንም እየተጠበቀ ያለው ነገር ምን እየተደረገ ነው ለሚለው የአፍሪካ ህብረት ጥሪ ያደርጋል። በዛን ሰዓት መምጣትና መደራደር ብቻ ነው። ኦልሬዲ ሌላ ነገር የለም። ስለዚህ እዚህ ላይ ይሄ ነው። ሌላው ይሄ እንከሳለን ኢትዮጵያ ሱዳኖች ይላሉ የሚለው እንግዲህ በርካታ ነገሮች ናቸው ሲባሉ የነበሩት። ይህን ግድብ ከጅምሩ ጀምሮ መተዋለን ከላይ ያሉ ሰዎች የሚሉት እንትን እናደርገዋለን በርካታ ነገሮች ናቸው። ትሬት ማለት ነው ያለው። ስለዚህ ክስ እንሄዳለን የሚለው የሚያዋጣ ከሆነ ግን ምን አይነት ክስ ነው ነው ይህንን ስንደርስበት ማንሳቱ ነው የሚሻለው። ይህንን ግን ይሰማል። ግን እዚህ ላይ ብዙ ጊዜ ለፉከራ ምላሽ መስጠት ጥሩ አይደለም። አሁን ለፉከራ የሚሰጥ ምላሽ አንድም ፉከራውን ክሬደንስ ይሰጠዋል፣ ሁለተኛ የማይሆን ጌም ነው የሚሆነው እና ብዙም የሚመከር አይደለም። ቤዚካሊ ሊሆን የሚችለውን ነገር መጠበቁ ነው የሚሻለው የሚል ነው በዚህ በኩል ያለው። ይሄ ስፔሻል ኢንቮይ አሜሪካኖች ለሆርን ኦፍ አፍሪካ የላጉት ለሆርን ኦፍ አፍሪካ ግምት ስለሰጡት ነው ማለት ይቻላል የሚለው ትክክል ነው። ግምት ስለሚሰጡትም ነው። ይሄ ቀጠና ብዙ ችግርም ያለበት ቀጠና ነው፣ በዛው ልክ ብዙ ኦፖርቹኒቲም ያለበት ቀጠና ነው። ስለዚህ እዚህ ቀጠና ውስጥ ኢንቮይ መላክ ይህን ቀጠና ዝም ብለው ሊተውት አይችሉም። ሰውየው ከአሁኑ ግን እየተናገሩ ያለውን ነገር በተመለከተ ምንም ኮመንት መስጠት አልፈልግም። ቤዚካሊ ስራ ውስጥ ከገቡ በኋላ እያዩ ሲሄዱ መነጋገሩ ነው የሚሻለው። የኤርትራ ወታደሮች በሚመለከት የኤርትራ ወታደሮች እንደሚወጡ ሁለቱም ሀገሮች ተስማምተዋል። በአመራር ደረጃ አወጣጡን በሚመለከት ቴክኒካል ጉዳይ ነው የሚሆነው። ይሄ ሆፕፉሊ
ወታደራዊ ነገርም ነው ማለት እንዴት ነው የሚወጡት ስንት ነው የሚወጡት በምን በኩል ነው የሚወጡት እንዴት ቬሪፋይ የሚደረጋል የሚለው አሁንም ቴክኒካዊ ጉዳይ ስለሚሆን እሱንም እዛው መተው ነው የሚሻለው። የዲያስፖራን በተመለከተ የሚመለሱት ጀዳ ሪያድና ፑንትላንድ ብቻ ነው የሚል ጥያቄ አለ። ዴማንዱ ከዚህ አካባቢ ስላለ ነው። ፕሬዠሩ ችግሩ እዚህ አካባቢ ስላለ ነው። ለመመለስም ፈቃደኛ መሆንን ይጠይቃል። ባይ ዘ ወይ ዝም ብለህ የሰው ሀገር ውስጥ የሰው ቴሪቶሪ ውስጥ ያንተም ዜጋ ቢሆን አንስተህ አታመጣው። ኢንተርናሽናል ኮንቬንሽኖች አሉ። በፈቃደኝነት ነው የሚመጡት። መመዝገብም አለበት። አንድ እሱ ነው። ሌላው አንድ መሰረታዊ ጥያቄ ዲያስፖራችሁን ታውቃላችሁ የሚለው ኢትዮጵያ ኤምባሲዎች ዲያስፖራ ማፒንግ የሚል ነገር መስራት ከጀመሩ በጣም አመታት ሄደዋል። በየሀገሩ ትንሽ ችግር የነበረው በአሜሪካን ሀገር በተለይ በምዕራብ ዓለም ትንሽ ችግር አለ። አንድም ዲያስፖራ ፈቃደኛ ሆኖ ወደዛ መምጣት አለበት። ምክንያቱም ከዚህ ሲሄድ አሳለም ለመጠየቅ ነው የሚሄደው። አሳለም ሲጠይቅ ደግሞ መንግስትን ከሶ ነው። ያ ኤምባሲ ደግሞ የከሰሰው መንግስት ኤምባሲ ነው። እዛ ጋር አይሄድም። በዚህ ምክንያት ፊዚካሊ አክሰስ አድርጎ የማግኘት ችግር አለ ነበር የዲያስፖራ ማፒንግ ላይ። ግን ባይ ዘ ወይ ማመልከቻውን አስገብቶ የአሳለሙን ካመለከተ በኋላ ኤምባሲ ይመጣል። ኦፊሻል የሆኑ አንዳንድ ነገሮች ላይ እንትን ማለት አይፈልግም። ነገር ግን በዛ አይነት ዲያስፖራ ማፒንግ ተሰርቶ ቁጥራቸው የሚታወቁ ዲያስፖራዎች አሉ። ቁጥራቸው የሚታወቁ ዲያስፖራዎች አሉ። ግን ፐርፌክት ነው ማለት በጣም ያስቸግራል። አስቸጋሪ የሆነባቸው ሁኔታዎች አሉ። ከኢሚግሬሽንም ሶርስ አንዳንዴ ይጠየቃል። አንዳንድ ነገሮች ኢሚግሬሽን ሶርስ አይሰጥም፣ ክልክል ነው። የእኛን ዜጎች ስጡም ብለን ለምሳሌ ስዊድንም ነበርኩ እና አሜሪካም ነበርኩ፣ እዛ ካናዳም ጠይቀናቸው ፈቃደኞች አይደሉም፣ ክልክል ነው፣ ኮንፊደንሻል ነው። ነገር ግን በተቻለ መጠን በተለያዩ አደረጃጀቶች ሳምሃው ዲያስፖራውን ማወቅ ይቻላል ነው። አንዳንዱ ዲያስፖራ አስቸጋሪ የሚሆነው ሲቸገር ነው የሚመጣው። ሲቸገር ኤምባሲ ይመጣል። ኤምባሲ ምንም አላደረገልኝም ይላል። አስቀድሞ ግን መጥቶ የመመዝገብ ካልቸሩን በብዛት የለም። ከዚህ አንጻር ማፒንጉ ክሊር ነው። ዲያስፖራ ቁጥሩን በደንብ ኤምባሲዎቻችን ያውቃሉ ብሎ ማለት ትክክል አይሆንም። ነገር ግን ሳምሃው በግምት ይህን ያህል አካባቢ ይህን ያህል አሉ የሚል እንደ አደረጃጀታቸው የመቅረብ ነገር አለ። አሁን ደግሞ ከሞላ ጎደል ከቅርብ ጊዜ ወዲህ በተለይ ከዚህ ከሶስት ዓመት ከሪፎርሙ ጋር በተያያዘ የፖለቲካል አይነት ኦርጋናይዜሽኖች ስለሌሉ የፖለቲካ ዲያስፖራ ማህበራት ስለማይኖሩ ብዙዎቹም ወደ ኤምባሲ እየመጡ ስለሆነ ማወቅ ይቻላል ለማለት ነው። ነገር ግን ፐርፌክት ነው ማለት በጣም ይከብዳል። ነገር ግን ጀዳና ሪያድ አረብ ሀገር ብቻ የሆነበት ምክንያት ከዛ በኩል ስለሚመጡ ነው። ባይ ዘ ወይ ከአረብ ሀገር የሚመጡት ከካምፕ ነው ከውጭ የሚለው ኖርማሊ ከካምፕም ነው ከእስር ቤትም እየወጡ ይመጣሉ። በተለይ ከመን የሚገቡት እንደገቡ ቁጥር ስር ያደርጓቸዋል። ከዛ እነሱን ኤምባሲዎች ወይም ቆንስላ ጽህፈት ቤቶች እየተከታተሉ የሚያመጡበት ሁኔታ ነው ያለው። የኢትዮ ሱዳን ድንበር ላይ አዲስ ነገር የለም። በእኛ በኩል ያው በሰላም እንፍታ የሚለው ነገር አሁንም የኢትዮጵያ ፖዚሽን ምንም የተቀየረ ነገር አይደለም። ሌላ አማራጭ አዋጣም የሚለውን ነገር ደፍኒትሊ በዚህ ደረጃ ነው የምንወስደው። የምርጫ ታዛቢን በሚመለከት የአውሮፓ ህብረት ይልካል የሚል ግምት ነው ያለን። አንዳንድ እንደምትሰሙት ያው እዚህ እዛም ከመላካችን በፊት እንዲህ ቢሆንልን የሚል የሚጠይቋቸው ኮንዲሽኖች አሉ። ነገር ግን ደፊኒትሊ ይልካሉ የሚል ነው። ኢንፋክት እኛ ከአውሮፓ ህብረት ብቻም ሳይሆን የአፍሪካ ህብረትም የራሱን ታዛቢ ቡድን ይልካል የሚል ኤክስፔክቴሽን አለን። ስለዚህ ታዛቢዎች ከአውሮፓ ህብረትም ፕራፕስ ሁነው እስከ አሜሪካም ኢንትረስት ካላቸው መምጣትና መታዘብ ይችላሉ። ያው ብዙም ኢንሲስት ስለሚያደርጉ ማለት ነው። የሶማሊያ ምርጫ በመራዘሙና ሰሞኑን ሶማሊያ የተከሰተውን ሁኔታ በተመለከተ በጥቅሉ ነው፣ በሶማሊያ ውስጥ ያለው ነገር እኛ ላይ ኢምፓክት አለው። ጎረቤት ሀገር እንደመሆናችን መጠን ሶማሊያ ውስጥ ግርግር ተፈጠረ ማለት ኢትዮጵያ ስደተኛ ይጥለቀለቃል ማለት ነው። ኢትዮጵያ ውስጥም ችግር ይፈጥራል። ቤዚካሊ ሰላሙም ጸጥታውም ደህንነቱም የተያያዘ ነው። ስለዚህ የሶማሊያን ሰላም እንፈልጋለን። እዛም በሰላም ጥበቃም ህደም የምንቸገርበት ሌላ ምንም ምክንያት የለንም። የጎረቤት ዓለም አገር ሰላም እኛም ሰላም ስለሆነ ነው። ኢንፋክት ለቅድስና አይደለም እዛም ስንሄድ ለመጠቀም ነው። አክቹዋሊ
ነገር ግን አሁን ባለው ሁኔታ ሞቀዲሾ አካባቢ ነው የግርግር ያለው ኦሪጂኖች አካባቢ ብዙም የጎላ ነገር የለም ብዙ ጊዜ ሞቀዲሾ አካባቢ ያለው ነገር እዛ ኮንፋንድ የሚሆንበት ሁኔታ ነው ያለው definitely we hope ሶማሊያ የተረጋጋ ነጻ ምርጫ ታካሄዳለች ብለን ተስፋ እናደርጋለን በተቻለ መጠን ግን ችግሩን እዛ ኮንቴን ያረጉ መቀጠሉ የማይቀር ነው የሚሆነው ነገር ግን definitely ሶማሊያ ውስጥ የሚሆነው ነገር እኛ ላይ ኢምፓክት አለ ሶማሊያም ሱዳንም ጎረቤት ሀገር ጅቡቲም ኤርትራም የሚሆን ነገር በእኛ ላይ ኢምፓክት አለ የነሱ ሰላም የነሱ መረጋጋት እኛ ነው እኛ መረጋጋት ነው የሚሆነው በተለየ ሁኔታ ሚስተናገድበት አይነት አካሄድ የግድ ያስፈልጋል ማለት ነው እንዴ ሁለት ከኢትዮጵያ የየነ መንገድ ጋር በተያዘ እህቴ ጠየቀችኝን መረጃው የለኝም በእውነቱ ምናልባት እንዳንቹ ካልሰማው በስተቀር የተጨበጠ መረጃ የለንም ምናልባት አስፈልጊ ከሆነ ማጣራት ይቻላል ከመመለከተው ከአየር መንገድም ከመመለከታቸው አጣርተን ማቅረብ እንችላለን ማለት ነው ያው መረጃዎቹ በብዛት እኛ ማግኘት ስላለብን ማለት ነው ከዚህ ከሴክተር መስሪያ ቤቶች ወል የቀሩ ጥያቄዎች ካሉ ዋናቃቸው ማለት ነው ወይ መረጃው የለንም ማለት ነው በተረፈ በጣም እናመሰግናለን መልካም ቀን ይሁንላችሁ